ከዚ በኋላ በዚ አቆምና ከዚ በኋላ ዘመን ደርሷልና ጊዜ ደርሷልና maybe እዚ ቦታ ላይ አምሮ ከተጀመረ ኮሜንት ታቃለ ነው አንድ ስለመጣው ገና አዲስ ነህ? አሁን ዛሬ መጥተህ ነው? ከዚህ በፊት እዛኛው መጥቻለሁ። እዚህ መጥተህ አታውቅም? ገና ዛሬ መጥተህ ነው? እሺ እጅ ከፈርግሲ። እንዲህ በልሲ። ይወጣለሁ። ይወጣለሁ። ይወርሳለሁ። ይወርሳለሁ። ከዚህ በኋላ ከዚህ በኋላ በጣም የገረመኝ ልንገርህ። ጎበዝ ነህ፣ ብርቱ ነህ፣ ግን ለምን ሆነ ባታውቅም ፍሬያማ ልትሆን ጫፍ ለሲትርስ በውስጥ ያለው ጉዳዮችን ለሰዎች መናገርና ማስረዳት አንተ አትችልም። ለክነይ በጣ የልብን መናገር አትችልም። ሁላት እጅግ በጣም ማት ነው የሆነ ጉጠለ ሊበለ በገንዘብ ደረጃ በሚሊዮን የሚቆጠር ገንዘብ ለታገኝ ጫፍ ላይ ደርሰ በአምዝ ያውስ ጉጠ ይበላሻል። ትክክል ነው። ናት ብለ ብለ ለጌታ ደስ ያለው ያጫፍ አልሞትም በልሴ አልሞትም ሲአልሞትም በልሴ አልሞትም በህይወት ኖራለሁ። የት ነው ቤቴ? አንተ የኔ ኦዞብሰራ አከባቢ ነው። የት አከባቢ? ኦዞብሰራ አከባቢ። እዚህ ከማጋር ነው የመጣው? አዎ ከማጋር ነው የመጣው። ጋር ነው ከጎረቤቴ ነው ከሱ ጋር ነው የመጣሁት። አብራችሁ ነው የመጣችሁ? አዎ። ስላንተ ገና ዛሬ መጥተህ ነው? አዎ አዲስ ነው። አዎ ስላንተ እሱ በደንብ ያውቃል። ስለ ህይወት ስለ ጤንነት አውርተሃል? አዎ ያውቃል። አሁን ያውቃል? ያውቃል። አውርተሃል? አዎ። እኔ እንዲህ የሚል ድምፅ ነው የምሰማው። ልጄ ቶቤ ቶቤ ነኝ። ማነሱ ና ውጣ ተለብለ ለጌታ ክብር ሻሎ አለ ሄድ ተፈውሳል ለጌታ ለታ ጭብጨባ ደስ ያለው ታያቸው እንዴ? አይታይ እኔ ከብዙ ሰዎች በሽታ እንዴ ሲወርድ ያየው ነኝ። አሜን። ሰላሜ ሲመለስ ያየው ነኝ። አሜን። ሱት እየጠፋ ያየው ነኝ። አሜን። እግዚአብሔር ካንተ ጋር ይሆናል። ይሆናል። እስኪ ከዚህ በኋላ በዚህ ከዚህ በኋላ ነገሬ ይቀየራል። ነገሬ ይቀየራል። ታሪኬ ይለወጣል። ታሪኬ ይለወጣል። እኔም አልሞትም። እኔም አልሞትም። እስቲ የሚወደው ባለቤቴ የሚወደው ባለቤቴ ስማኝ ሲማይ ከዚህ በኋላ ከዚህ በኋላ እኔም እየታገልኩ እኔም እየታገልኩ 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 ከዚህ በኋላ ከዚህ በኋላ ባንተ ምክንያት ባንተ ምክንያት አልቸገርም አልቸገርም አልጨነቅም። ከዚህ በኋላ ከዚህ በኋላ ሱስ ሁሉ ሱስ ሁሉ ጫቱም ጫቱ ሲጋራም ሲጋራም መጠጡም መጠጡ ካንተ ላይ ወርቋል ወርቋል። ቆይ ይቅማል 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 ይጠጣል ያጨሳል ያስቸግራል። አሸብር ነው አሸብር ይቀበላል ለከንታ ክብራ ያቀበጫ ይልካ Thank you.
ከናንተ በሰብ አንድ አንተ መታል መታል አይደለም እኔ ባንተ ሆኜ እጸልያለሁ አሜን በኢየሱስም በዚህ አመት ወንድሞችን ትወርሳለህ አሜን አባትሽን ትወርሻለሽ ወርሳለሁ ባልሽን ትወርሻለሽ ወርሳለሁ በሰብ ትወርሻለሽ አሜን በታች ውስጥ ከዚህ በኋላ ሁለት ጌታ አይኖርም አይኖርም ሁለት አምልኮ አይኖርም አይኖርም እሺ አንዴ ወርሳለሁ በሳንዴ ወርሳለሁ እሺ አንዴ ወርሳለሁ በሳንዴ ወርሳለሁ እንከን ያጂ እንከን ያጂ አንድ ሳምንት ሳይሞላ ባለቤትሽ መቶ እዚህ ጌታን ተቀብሎ እዚህ ሲቀባ እዚህ ሲያገለግል አሜን ኃይሉ ሙሉ ይታደሳል አሜን እሺ ከዚህ በኋላ አንደኛ ኢየሱስ ሰይጣን አንደኛ ሽባ ሊያደርግ ይፈልጋል ሊያሳስረው ይፈልጋል ኢየሱስ ራ ጧት ወንጀል ከሳት ወንጀል ሰኞ ወንጀል ማክሰኞ ወንጀል ሮብ ወንጀል ሁሉ ጧት ወጥቶ ማታ አስከምገባ አንቺ ደሞ ትፈሪ ያለሽ ደሞ ትሰጊ ያለሽ ፖሊሶች ያሳድዳሉ ብዙ ጉዳዮች አሉ አልፎ ነው ይሰራ ያለው አይደለም አሁን ጌታ እንዲህ ያለም ባልሽን ነፃ አወጣለሁ አሜን ታሪኩ ተቀየረ ሱስ ከሱ ተነሳ አሜን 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 ወልሻል ማን ለጌታ ነው ዳት ሱስ ዱቤ እናተ አሁን በዚህ ጨጓራ ያማት አይደለም ጨጓራ ያማት አለ ጉበት ያማት አለ ነገ ሳይሆን ዛሬ ጌታ ፈወስኳት አለ። እናተ ዱቡ ትላንትና አባቴ ሞቶ የአባቴ ሐዘን ከውስጥ ሳይወጣ አንቺ አትሞችም። የሞት መንፈስ ያስጨንቃታል። አባትሽ ራሱ አይሞቱ ነበር እሱ ሞቶ ነው ማለት። አሁን ጌታ እንዲህ ያለ ነው። ዱቡን ዛሬ ፈወስኳት አለ። አሜን። ለጌታ እልልታ ይሁን። አሜን አንዳን ሰዎች ገና እየመጣችሁ ፎቶ ይዛችሁ መጣችኋል እኔ በጌታ መንፈስ ያየው ነኝ ገና ያንተ ጉዳይ ሳይፈታ የወንድምህ ተፈቷል አሜን ያባቲ ተፈቷል እሺ የማን ፎቶ ካለ ከፈርት ያንዴ የማን ፎቶ ይዛችሁ ከሆነ ማይ ከፈርጉሲ ለምን ያክን ቤት አይሆንም የፍርድ ቤት አይሆንም እኔ ዛሬ ጸልያለሁ በጌታ በኢየሱስ እንዲህ ይሆናል ከእጆቻችሁ ወጣ ምርኮ ሁሉ ይመለሳል አሜን ደሞ ታሪክ ይቀየራል ጸለማ ሁሉ ይወገዳል ሁሉ ያማረ ይሆናል አሜን በፍጹም ያማረ ይሆናል አሜን ደስ ያለው ለጌታ ያጨበጨባል እስቲ እኔ ምልሽ እንዴት ነሽ ጌታ ካንቺ ጋር ነው እኔ በአይኔ ለመጀመሪያ ጊዜ ነው ገና ማይሽ አሁን ነው ማይሽ ይሄን ፎቶ ያሳይሽ ነው አይደል ኢየሱስ ጌታ ነው አሜን በፊት ጸልየሽ አቃለ መተሳቀለሽ መጥቼም አላቅም ገና አሁን አመጣሽ ገና አሁን በቴሌቪዥን ስለ ገስታው ስንት ስትል ዛሬ ራሱ ገስታው ስጧት አለ ብለን ነው እዚህ መጥተሻል ዛሬ እዚህ እንኳን መጣሽ አሁን እንዲህ ሊሆን ነው እሺ እግዚአብሔር ሆይ ጽዮን የምትባለው ሴት ጽዮን ስዋለች ጽዮን ናይ ቶሎ ብላችሁ ለጌታ በጣም የገረመኝ ነገር በትንሽ ደቂቃ ውስጥ ብዙ ገንዘብ ያመልጣል በትንሽ ጊዜ ውስጥ ብዙ ቻንሶች ያመልጣሉ ልክ ነኝ እጅግ በጣም መለወጥ ሲገባክ ይሄን አመት ያዘለኝ ይሄ ቀን ያዘለኝ ዛሬ አንተ ዝቦታ መጣሃል እኔ ግን የማይወደልኝ ነገር ታግለ ደግመ ሳይሆን
ባለቀ ቦታ ላይ መቆም ብቻ ነው አንተ የሚሆነው አሜን ባለቀ ቦታ እግዚአብሔር አንተ ያቆማል አሜን እኔ በሴ እኔ ገንዘብ ባይኖረኝ ዘመድ ባይኖረኝ እነኛ የሆነ አይምሮ አለኝ እነኛ የሆነ አሁን አንተ የምፈልገው አንተ ነገር ብቻ ነው እግዚአብሔር ያዘጋጀልህ ይሄን የሚያክል መልካም ቻንስ ይያለክ በውስጥ ያለው ነገርና እውቀትን አንተ መግለጽ ለማትችል ቻንሶች ያመለጡ ነው ትመሰክራለህ በጣም እየሱ ለበሰፍ ለኢትዮጵያ ለከተማ ለቸርች ራሱ ሀፍት ነው እየሱ አሜን የማልቅ ሀፍት ነው እየሱ አሜን እዚ ሆቴሎች በል ሆቴሎች ማኪና መሸጫዎች ወርቅ መሸጫዎች እያው ምን ነው ከዚህ በኋላ ማን ከዚህ ቃል በኋላ ነገር ሁሉ ይተባበራል አሜን አንተ እጂ ፍት ሲኬታማ ፍሪያማ ደሞ ታገለግላለ አሜን ኢየሱስ ጌታ ነው ደስ ያለው ለጌታ ያጨብጭ ሲሆን እንዴት ነሽ አናቱ በሰዓት መተሻል አሜን ጸልየሽ ነው ሶኖ የላከ እኔ ብቻ ባላቅም ማለት እንዴት ዛሬ እንደመጣሽ አናቱ በሰዓት አሜን እዚህ ጉባኤው 7 አመት ሆኖ ያልተጸለየ ሰው አለ 7 አመት ሆኖ ዛሬ ገና እየገባ ነው ያለች ነው በጣም ይገርመልኝ ጋር ነኝ እዚህ ጋር ተቀመጥ እንዴ በስቲ ከዚህ በኋላ እወጣለሁ አልቀመጥም ማሂ ማሂ የምትባል አንድ ጓደኛ ነበረች ከሷ ምን ጉዳይ አለሽ ምንም አንድ ግቢ ተከራይተን ኖር ነበር ትላንትና ማታ ምን የት ነበራችሁ አውርታችሁ ነበር አሁን ወደዚህ የመጣው ተደዋውለን ነበር አሁን እንዴ በስቲ እኔ በስቲ እኔ ዛሬ እዚህ ግቢ ገብቻለሁ በአንድ በእኔ ምክንያት በሙሉ ጌታ ቤት ለጌታ ደስ ያላችሁ ሊላቾ አው ሳትጨነቁ ከዚህ ጉባኤ ወጣችሁ ስትሄዱ እስከዛሬ ቦታ ለቆ ያለው ጉዳይ ሁሉ ቦታ ይዞ ተስተካክሎ አሜን በኢየሱስም አሜን ለምስጋና ትቆማላችሁ አሜን ለምስጋና ትቆሚያለሽ አሜን ለምስጋና ትቆማላችሁ አሜን አንዴ ይሄው በጌታ ቤት ድጋሜ ላትነሳ ላትፈወስ በአንዴ ሙሉ በሙሉ ፓራላይዝ አድርጎ ሊያስቀምጥሽ አዎ ሁሌ ነው የምትለው ምን አልሽ ሽንቴን ስሸናንቋ ቆሜ ነው የምሸናው ለጌታ በደም ይጨበጨባል ለጌታ አጨብጭቡ እስቲ ዚጋ ሲሆን ሙልጌታ ቆም ቢየ ማለት ነው ይሄን አንደኳትም እዚጋ አልኩም እዚ አልኳትም ከዚ ወደታች ሙሉ በሙሉ አሜን ምትሆነው የነበረው ለጸልላችሁ አዎ ሰይጣን ባንተ ላይ ያወጀው የተኛው አዋጅ ስም ያለው ስም የሌለው የተኛው በሽታ አሜን በጌታ በኢየሱስ ከዛሬ ማታ ጀምሮ መልካም ይሆናል አሜን ሰላም ይሆናል ይሆናል መልካም ይሆናል አሜን ለመሆኑ ይሄ በሽታ ሄዶ ምን ሊሆን ነው የምትለው በሽታ አንተንም አያገኝ ቤትን አያገኝ አሜን እዛን አያገኝ በሰ አያገኝ ድጋም እዛን አያገኝ በሰ አያገኝ ቀጥሎ ሊንገርሽ
ደስ ያለው ለጌታ ያጨብጭው ማለት ነው። ያንደክ አራ ክብር ይሰማኛል አሜን አራ ሰላም ይሰማኛል አሜን እስከ ዛሬ ፈልጋችሁ ያጣችሁ ጉዳይ ሁሉ አሁን ታገኛላችሁ አሜን ምርኳችሁ ይመለሳል ይመለሳል ኃይላችሁ ይታደሳል ይታደሳል ለጌታ አንድ ሰው ከጨብጨብ ይስጥ። ማሚ እዚህ ካሉ ጉባኤ መካከል በስጋ ሳያት ወፍራን ስለሆነች ሳይሆን ማገለግላት እዚህ ካሉ ጉባኤ መካከል ሁሉ በትልቅ ችግር ውስጥ ሰይጣን መጥፎ ጉዳይ እውነት ነው። ማይ ቢሶ ይሁላችሁ የሰማችሁ ነው። አዎ በሎኛ አዎ እኔ ዛሬ ሳይዮ ከዚህ ካሉ ከሴቶች መካከል እሷ ረጅም መስለኛለች። ቀየም ቆንጆ ነው የምትመስለው። ህይወቷ ግን ሙሉ በሙሉ ሟት ነው። እሷ የሚያቅ ሰዎች በእሷ ምክንያት ቤተክርስቲያን ጥምን ልሳቀቀ ወደ ቤቷ ሰው መባስ ከመፈራ ድረስ ቤቷ ሁሉ እሷ በህይወት ያለች ልሸት መጥፎ ጊዜ ውስጥ ቆይ መጥፎ ጉዳይ ውስጥ ደሞ ታቀያለሽ ማሚ እስሚ ዛሬ ደስ ይበልሽ አሜን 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 የሆነ ነገር ቆይ ደስ ምን የሆነ ጉዳይ ብቻ ሙሉ በእንጂ ዛሬ አሜን ደስ ያለው ለጌታ ያጨበጨበ ደሞ አንቺ እንደዚህ ሆነ ሽባብ ብትሆኚም ማለት ነው እሷ ህይወቷ ሙሉ በሙሉ ነው የምጠፋው ይሄው በጌታ ፍት አሁን ለሱ አንቺ እናትም ነሽ አዎ አባትም ነሽ ነኝ አዎ እንደ ጓደኛ አንቺ ሁሉም ነሽ እውነት ነው አሁን ለሱ እንደ አጋጣሚ ሆኖ ማለት ነው ካንቺ በኩል የመጣ እንደ አጋጣሚ ሆኖ ኑሮ አይሳካ ስራ አይሳካ ትዳር አይሳካ አሁን በዚህ ድመ ማለት ነው እኔ በዚህ ጉባኤ ፊት ላውራ የማልችለው ጉዳዮችን አያለሁ ብዙ ነገር አለ ሁሉ አልተመቸሽም አይደል ሁሉ አልተመቸሽም እጅሽ ባዶ ሆኗል ህይወትሽ ባዶ ሆኗል ይሄ ልጅ የሷ ልጅ ነው ቅድም የሷ ልጅ ነው አሁን አንቺ ልጅ አለሽ እንጂ ህይወት የሌለሽ ሴት ነሽ ልጅ አለሽ ሁሉ ባዶ ነው አይደል ምን አልሽ ተለይተናል አልፈልጋትም ሲል ነው ነገር ሄዶ ቤቴን ሸጬ የመጣሁት አመጣሽ ማለት ነው ቆይ ማገለግለው በጌታ ፍቶ እንጂ ነው የምናገረው እኚህ እናት በቅድሚያ ባገኝ ኖሮ እነዚያ ሶስት ልጆች አይሞቱ ነበር ሶስት ልጆች ይሄው በጌታ ፍት አይሞቱ ነበር መሞት የለባቸው ልጆች ናቸው እጅግ በጣም ማን ነው ያለ ጊዜ ያለ ቦታ ያለ በሽታ ሙሉ የለበት ማን ነው መጥፎ ጉዳይ ሁሌ ነው ብለው በጌታ ሆኖ ልጆች አይሞቱ በየጠንቋዩ ቤት ይዤ እየዞርኩ አደጉ በኋላ ነው የሚሞቱት እያልኩ ነበር ዘርጉስ ጆቻችን በጌታ ልጸልይላችሁ አዎ አንተማ በህይወት አለ ልጸልይላችሁ አዎ እኔ ዛሬ ጸልያለሁ በኢየሱስም ወንድሞች አይሞቱም አሜን አባቴ ያለ ጊዜ አይሞቱም አይሞቱም እናት አትሞቱም አትሞቱም እሺ በእኛ ቤት ወልሲ በእኛ ቤት በዚህ አመት ወልሲ በዚህ አመት በጌታ በኢየሱስም ወልሲ በጌታ በኢየሱስ አንተ ሞት አይሆንም በሳንተ ሞት አይሆንም እዚህ አንተ ሞት አይሆንም በሳንተ ሞት አይሆንም አንተ ግን ሰይጣን እንዴት ክፉ ነው ሶስት ልጆቿን በልቶ እሷን ሽባ ሊያደርጋት አሁን ህይወት ያለቀ ነው ልጆች ያለቀዋል ቤቱ አልቋል ሁሉ አልቋል ጤናን ሊያልቅ ነው
እንዲ በስቲ በቅርብ ጊዜ ውስጥ በቅርብ ጊዜ ውስጥ በቃልወት ቤተክርስቲያን በቃልህወት ቤተክርስቲያን ቆሜ እዛም እየመሰክራለሁ እዛም እየመሰክራለሁ እዚህም እየመሰክራለሁ እዚህም እየመሰክራለሁ አሜን አሜን ያወጣሽ ማለት ነው እንደው ፓስፖርት አለ እንዴት ነው እንጂ ለምን ማንቺ አይደለም አይደል እውነት ነው አንቺ ይሄ ላንቺ ማጥቆያ ነው የሆነው እውነት ነው አሁን ከባለው ኮንሲ ይሄ ማጥቆያ እንደ ቀበሌ ማጥቆያ ነው እንደ እድር ማጥቆያ ነው አሁን ግን ከዚህ በኋላ እንዲህ ሆናል እኔ ዛሬ ስለምጸልይ የአሜሪካ ኤምባሲ አሜን ሳያስቸግርሽ አሜን የእግዚአብሔር ሰው ትንቢት ላንተ ይገባል እኔ ጋር እዚህ ሰው ቆም እሷ የሆነ ፎቶ ስታሳይ የህፃኗ ስታሳይ ጌታ እንዲያ እሷ መታሰው እሷ የጻኑ ነው መታሰው ደሞ ጌታ ጽዮን ጽዮን ይላል አሜን ዘሌላቹ አው አማረች አልማጻራልኩ የማያሻማት እንብት ጽዮን ሙሉ ጌታ አሜን በልጅ ከፋርክ ነኔ ማቆ የምስራች የጌታ መንፈስ ለአንድ ሰው ብቻ አይደለም ላንተም የምስራች አሜን ላንቺም የምስራች አሜን አረ ላንተም የምስራች አሜን አረ ላንቺም የምስራች አሜን ከዚህ ግቢ ሳትወጣ ሰላም ይመለሳል አሜን ታሪካችሁ ይቀየራል ይቀየራል ነገሮቻችሁ ያማረ ይሆናል ይሆናል ደስ ያለው ለጌታ ያጨበጭባል እስቲ